قدام رجنات رجنات إذا شافوته يسوع ببيتش سيدان عندنا بقال قدام له ولتنيا بسوله متفوقته بزي عمل يسوع مايا كتلو يسوع لعرضة متملو يالتمة جزونه مولو إذا ملكيون ألتمة جزونه مولو إذا Yes, I'm going to go to the house. እግዚአብሔር ሆይ በስቲ እግዚአብሔር ሆይ አልኪዳንንም ይትባርክንም ይትባርክንም አለማዮንም አለማዮንም እነን ጭምር ከዛሬ ጀምሮ ስለምትቀይነኝ አመሰግናለሁ አመሰግናለሁ አሁን እንዴ ነው የሚሆነው አንቺ ስለምትጨነቂው አዎ በጣም ጨነቃለሁ አሁን እኮ አገልግሎት ሸኝቼ ነው መጣጥዋን ለሱ ወደረ ሲቀበ ወደዚህ ነው መጣጥ እንዴ አልክ የሱቁ ደቀላ ነው እሱ ያገለግላል እሱ ያገለግላል እኔ በጣም ያሳሰበኝ የባለቤትሽ ጉዳይ ነው አዎ የሱ ሬሱን ፈቷል እሺ አንደ ቆምስቲ ወንድሜ አይዞ ወንድሜ አይዞ ጌታ ካንተ ጋር ነው ጌታ ካንተ ጋር ነው አንተ እኮ ነቢ በለቸርነት ለማይባይ ጠለው ለጌታ ክብር እስቲ ደስ ያለው ሰው ለጌታ ለተባለ ሳገፊ ምን ኢየሱስ Yesusi Hadarami benna Yesusi Hadarami benna Hallelujah Is Xavier okay best? Xavier oi Yene quatro Yene quatro Oi Gennet Gennet nay Anchi nesh Aw Gennet anchi nesh Aw Gennet anchi nesh Aw Poi E mezgabi zaga Yizaga كسو يزغا يزغا فايلو يزغا يزغا ديكلبط يكلبط امچو يا تادا لغيتا عللتا چمچبا ليسوس كبر يهون لتا يهون اكزيابي على بسوفانو نغوس على بسوفانو يفردا هاي فرد ما تبلو ይፈርዳል አይፈርድ ማድረግ እግዚአብሔር አለ በዙፋኑ ንጉስ አለ በዙፋኑ ይፈርዳል አይፈርድ ማድረግ ይፈርዳል አይፈርድ ማድረግ ቀን ያስቆነብሳል እግዚአብሔር ያነሳል እግዚአብሔር ያነሳል የሰው ፍቅር ያልቃል ያንተ ግን ይዘልቃል ያንተ ግን ይዘልቃል ሃሌሉያ አበበች እህቴ ናት እህታችሁ እሷ ምራብ ናት ያለችው አዎ በሷና ባንቺ ላይ አንድ ላይ ቦሮታችሁ ላይ የተነሳ ጉዳይ ነው ማየው አዎ ቦሮታችሁ ላይ የተነሳ አዎ መቋቋም አትችሉ ነገር በክስ ቤቴን በሽማግሌ ቤቴን ማጥፉ ነገር አዎ እግዚአብሔር ብቻ የምችለው እውነት ነው አሁን ለሰው ሁሉ የተሰወረ ነገር ነው ማየው በርግጥ አንድ ላይ አግኝቻችሁ ቁጭ አድርገን ይሄን ጉዳይ እንዲሆናችሁ እንዲሆኑ ብዬ በመከራችሁ ደስ ይለኛል አንድ ምክር ያስፈልጋችኋል ሁለት ቁልፍ ቁልፎችን ከታሳየኛል እንግዲህ የማው አንድ ጉዳይ ልንገርሽ ዛሬ እንደዚህ መተሻል ቀጣይ ግን ታረክሽሙ ተቀይረው አሜን ደስተኛ ሆነሽ አሜን ተመሰክራለሽ አዎ መሰክራለሁ ተመሰክራለሽ አዎ መሰክራለሁ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ይሄንን መስገብ ይሄንን መስገብ አንተ ከገለበትክ ጣልቃ ብትገባ የኔ ታሪክ ተቀይሮ በኃይል እመለሳለሁ ከዚህ በኋላ ነገሬ አዲስ ይሆናል በጌታ በኢየሱስ ለሷን ጭምር መልካም ጉዳ አድርጋለሁ አሜን ሰላም አድርጋለሁ አሜን የኪሳራ ጊዜ በስቲ የኪሳራ ጊዜ እቺ ምንሽ ናት እቺ እናቴ ናት ይማርችሽ ሰው ምራብ ናት ያለችው አዎ እቺ ልጅ ናት አዎ እቺ ልጅ ቋንቺ ሲትወልጂ ያይሽ ጉዳኛ ነው የማጣ እናት ነው ህይወትሽ ጠጋብ ይሳለው አስቸጋሪ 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 መከራ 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 እናት ነው ማየው አሁን እንዲህ ነው የሚሆነው አንድ ላንቺ
ሁለት ለአበበች ሶስት ለፋሲካ እሺ ፋሲካ ፋሲካ ወንድሜ ነው አራተኛ ለአድሱ ወንድሜ ነው ወንድምሽ ናቸው አዎ አሁን ለሁላችሁ ዛሬ እግዚአብሔር ጣልቃ ገብቶ እኔ ዛሬ ባልጸኝ እንዴ ነው የምትዩኝ ያንቺ ጉዳይ የዘጋብት እስከማትዘግይ ድረስ ጉዳይ ከባድ የሆነ ነው ያን ብቻ አይደለም በእናንተ ጉዳይ ላይ የመንግስት እጅ አለበት ለሳየው ጉዳይ ከባድ ነው ጠንካራ ነው በሚሆነው ዛሬ ጸልይልሻለሁ እግዚአብሔር እንዲያስገርምሽ እሺ አፈራ መጣሽ ትመጪስ የታ ለጌታ ክብር የሚያመጣ ሰው እስቲ ለኢየሱስ የተባረከች ማለታ ወርደተን በትብ ሐዘን በደስታ ታሪክን ለወጥ ክብር የኔ ጌታ ክብር የኔ ጌታ ክብር የኔ ጌታ ክብር የኔ ጌታ ወርደተን በትብ ሐዘን በደስታ ታሪክን ለወጥ ክብር የኔ ጌታ ክብር የኔ ጌታ ዛሬም ቢሆን ነገም እጠብቅሃለሁ እንደማትተወኝ እኔ አምነሃለሁ ዛሬም ቢሆን ነገም እታገስሃለሁ እንደማትተወኝ እኔ አምነሃለሁ ዛሬም ቢሆን ነገም እጠብቅሃለሁ እንደማትረሳኝ እግዚአብሔር አለ በዙፋኑ ንጉስ አለ በዙፋኑ ይፈርዳ አይፈርድ ማዝበሉ ይፈርዳ አይፈርድ ማዝበሉ እግዚአብሔር አለ በዙፋኑ ንጉስ አለ በዙፋኑ ይፈርዳ አይፈርድ ማዝበሉ ይፈርዳ ለጌታ ክብር ጭብጨባ ለታ ሲ ሲ አነ ኩጀምጨነ አሜን አባት እግዚአብሔር ሆይ ከዛሬ ጀምሮ የዚህ ጉባኤ ጥያቄ ስለፈታ አመሰግናለሁ አሜን እኔ በጌታ መንፈስ ምንድነው ማየው ለብዙዎቻችሁ ነገር ተፈጽሞ ነገር ተፈጽሞ አሜን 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 ያየው ነኝ አሜን አራ የፈራው አይወርሰም አይወርሰኝም እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት ነገሩ ተገልብጦ አሜን አዋይ ተገልብጦ አሜን የምስጋና ሳምንት ይሆናል አሜን የምስጋና ወር ይሆናል አሜን የምስጋና 15 ቀን ይሆናል አሜን ስለ እናትሽ ፈውስ እግዚአብሔር ቀድሞዋል አሜን እንቺ እሺ ስለ ቦታሽ ጉዳይ እግዚአብሔር ቀድሞዋል አሜን ስለ ክሱ ጉዳይ እግዚአብሔር ቀድሞዋል አሜን የኛ ፎቶ ስለ ሷንጭ ምንም ታቀያለሽ ይወጣ ጉዳይ የምታውቀው ነገር አለ አው ከባሏ ተፋታ ቆይ አሁን ሰሞኑን ክሷ ትገነኛላችሁ በስልክ ባካላት ትገረኝ ስቶር በላይ አው ተገናኝተን አናቅም ትላንት ነው በስልክ የተገናኘሁት ከሷ ጋር አው አስጸልይልሻለሁ ብያት እሺ ለኔ አስጸልይ ያለችኝ ነበር ጌታ ካንቺ ጋር ነው አሜን የሷ ጉዳይ ሆኗል አሜን ያ ጉዳይ ሆኗል አሜን ኑሮሽ ያማረ ይሆናል አሜን የጦር ሜዳ ሄዶ የሞተ ባለቤትሽ አይሞትም ነበር መሞት የለበሰው ነው አውቆ ሰይጣን እኔ በዚህ እኔ ድጋሚ በእግሬ እቆማለሁ ድጋሚ በእግሬ እቆማለሁ ድጋሚ እነሳለሁ ድጋሚ እነሳለሁ ድጋሚ አገለግላለሁ ድጋሚ አገለግላለሁ ሁለት ልጆቼን በክብር አሳድጋለሁ ሁለት ልጆቼን በክብር አሳድጋለሁ ህይወቴ አይበላሽም ህይወቴ አይበላሽም ሆነልሽ እንኳን ደስ አለሽ አሜን በቃ ሰሞኑን ለምዝጋና ትመጫለሽ አሜን አሜን ሰላም እህትሽና ናይስ እህት ለጌታ ማነው ደስ ያለው ሰው ክብር የሚያጣ አቤት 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 ለልታ ጨምጨባ ምስጋና ምስጋና መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሰዋሌ ላምላኬ ወለልታን ጨምሬ ለኢየሱስ ጨምጨባን ጨምሬ ምስጋና ምስጋና መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሰዋሌ ላምላኬ እልልታን ጨምሬ ሃሌሉያ ባሩታ ምንሽ ነው ባለቤቴ
ባለቤት እሱ ባሩዳ ነው ኢየሱስ ጌታ ነው አሜን እግዚአብሔር ነገር ይወጡ ዘይራ ይቻላል አሜን ደሞ ላንቺ ማይልሽ ይታደሳል ባለቤትሽ ነው ያንቺ ጉዳይ አንድ የሱስ ጉዳይ ባሩዳ ታላቅ ልጅ እናንተ በጌታ አይደላችሁ አዎ እኔ ኦርቶዶክስ ነኝ እሱም የቤት ቲቪ ያየች የኔ ነገር በእስራኤል በነብይ በእስራኤል ይፈታል እንትን በቲቪ ሲታወጅ ኮንፈረንስ አለ ሲባል የኔ ነገር እዛ ይፈታል እስኪ እኔ እተነሽ አቤት ማን ስምሽ እኔ ነኝ ያንቺ እዚህ ነው የሚፈታው ለጌታ ክብር እስቲ ደስ ያለው ለጌታ ይሁን ለታ ሃሌሉያ ቀኝ ከፈርገና የኛ ቤት ቋጠሮ ዛሬ ይፈታል የኛ ቤት ቋጠሮ ዛሬ ይፈታል እስከዛሬ ያጣው ጉዳይ አሁን አገኛለሁ እስከዛሬ ያጣውትን ጉዳይ አሁን አገኛለሁ እዚ አሁን አገኛለሁ በዚ አሁን አገኛለሁ እዚ የምሰራች አሜን ኢየሱስ ጌታ ነው አሜን እስቲ እኔ ሽባሎን በስቲ ሽባሎን ድገም እስቲ ሽባሎን አሜን አም ሁሉ ግዜ በቃ ተዳርም አልሆነለትም ከጦር ሜዳ ከመጣ በኋላ ሁለት ስምስ ፈቷል ሱሰኛ ሆኖብኛል ማክስ ጀመራ ልጄ ነው አንቺ ለስራ ምትጨነቂው ለሱ ነው ምጨነቀው ይሄ ነው ኮባንቺ ላይ ያለው በሽታ እ ይሄ ዱባይ ደን ነገር አልቆ ወደ ኋላ እየተመለሰበት ነው እንድጸልይ ለኔ ያመጣው ናይሽ ማሚ ጌታን ማን ነው ደስ ያለው በእልልታ በጭብጨባ ይሁን የምስክርም እንደፈሰሰ መስከረታዲያ ይኸው ታበሰ ዛሬ ተሰማ እንግዳ ነገር ከጨቆኖቹ ሃሌሉያ አሜን እኔ ስላንቺ መጥፎ ነገር ነው ማይማየው አዎ አቆ ሰይጣን ሊያስተኛሽ ይፈልጋል አዎ ልክ ነው በተለይ 3 መቶ በሽታ ባንቺ ላይ መጥቶ ነው ማየው በጣም በጣም አንቺ ልጆችን ትያለሽ አዎ እኔ ግን ባንቺ ነው በጣም ጌታ የሚያሳየው እውነት ነው እሺ እንዴ ያሽ ከፊት እስቲ እኔ እኔ ሽባሎን በስቲ እኔ ሽባሎንም አልተኛም በስቲ እኔ አልተኛም በጣም እየተዋጋይ ነው ገና ዛሬ መጥቶ ነው እዚህ ቤት ማሚዬ ዛሬ ነው የመጣሁት ግን ፈታል ብዬ ነው የመጣሁት ሁልጊዜ ህክምና አሁን ባለፈው አዲስ አበባ ጄታ ሐኪም ያለው ሾኔ ሐኪም ያለው መሆነት በጌታ ፊት ነው መናግራችሁ ሁልጊዜ በሽተኛ ነው ሆኖ እግዚአብሔር ዛሬ ይፈታኛል ብዬ መጣሁ እንኳን ደስ አለሽ አሜን ንጋቷ አቤት ስሜ ማነው ስምሽ እኔ ነኝ ንጋቱ ኃይሌ ንጋቱ ኃይሉ እኔ ነኝ ለጌታ ክብር እስቲ ደስ ያለው ሰው ከፍ ያለ ጭብጨባ ለታለ ጌታ አስተዋሽ የኔ ዳኛ ወገን ሲከዳኝ አንተ አሰብከኛ አራስተዋሽ የኔ ዳኛ ወገን ሲከዳኝ እለታጅ ወት ለጌታ ሃሌሉያ አሜን አኔ ኩሸ ተቆጣነ ለጸልይላችሁ ለአንዳን ሰዎች ለመጀመሪያ ጊዜ በመጣችሁ በዚህ ቦታ ላይ በህይወታችሁ እጅግ በጣም አስገራሚ የሆነ ጉዳይ ይሆንላችሁ አሜን ቤታችሁ ሙሉ ይሆናል ይሆናል ህይወታችሁ ይቀየራል ይቀየራል ምርኳችሁ ይመለሳል ይመለሳል እስኪ አንተ ነገር አይበላሽም ነገር አይበላሽም እስኪ አንተ ነገር አይበላሽም ነገር አይበላሽም እስኪ አንተ ምርኮ ይመለሳል ምርኮ ይመለሳል yes አሜን ከፊታችን ባለው ሐሙስ እንገናኛለን አሰክራለሁ አንድ ጤናሽን አሜን ሁለተኛ ኤልጅ ጉዴታ ተመለሰ አሜን ህይወቱ ሙሉ ተቀየረ አሜን አሁን ምርኮ ተመለሰ አሜን ከልጆችሽ መካከለ አንድም ተራቦታ አይቀርም አሜን የሁሉ ህይወት ይቀየራል አሜን በንግድ ባረኩ አሜን በስራ ባረኩ አሜን በፋይናንስ ባረኩ አሜን በልጆች ባረኩ አሜን ላንቺ ደግሞ እድሜሽ ተጨመረ አሜን ሽባ አትሆኝም አሜን እንኳን ደስ አለሽ አሜን ተሳክቶልሽ ደስ ያለው በእልልታ ብቻ ኢየሱስ ባታየኝ ማን ነበር ሚያየኝ አዬ ራገም ተሰንገላታ ደረስከልኝ እኔ ጌታ አቤት አቤት አላለፈ አለፈ አበሳዬ ተረሳ እኔ መልካም ነገር ወደ እጅሽ ልካንስ ቁጭ ብለሽ ይሄኛው አሁን የደረቀ ነው ንጹህ የሆነ ነገር በጣም ለአይንም የሚመች እጅግ በጣም መልካም ነገር ወደ እጅ ሲገባ ይቻላል አሜን እግዚአብሔር ይጎበኝሻል አሜን ደሞ የገረመ እቺን ቀን ብቻ በህይወት ሻጅ
በነገር ሁሉ ልትለወጪ አሜን በጣም ትልቅ ቦታ ልትደርሺ አሜን ግዘሽ ደርሷል አሜን ዛሬ እንደዚህ መተሻ አሜን እጅሽን አምጪስቲ መልካም ነገር ሆነልሽ አሜን መልካም ጉዳይ ሆነልሽ አሜን ቆንጆ ልጅ ይዘሽ ነይ ደስ ያለው ጌታ ነው ያክብርስቲ በእልልታ በጭብጨባ ደስ ነና ነና